ሰላም ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው የኬሚስትሪ ትምህርት ቪዲዮ እየላችሁ የቀረብኩት ለ12ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። የዛሬ ለሰናችን በአዲሱ መጽሐፍ መሰረት ዩኒት 1 ስለ አሲድ ቤዝ ኢኩሊብሪየም የመጀመሪያው ለሰን የምናየው ይሆናል ማለት ነው። ስለዚህ በዛሬ ለሰናችን የምናየው የዛሬ ለሰናችን ስለ አሲድ ቤዝ ኮንሴፕት ነው። አሲድ ቤዝ ኮንሴፕት ኦር ዴፊኒሽን ማለት ነው። ስለዚህ at the end of this lesson you will be able to describe the drawback of Arrhenius acid and base concept, define acid base in terms of Bronsted-Lowry concept, example of Bronsted-Lowry acid and example of Bronsted-Lowry base እነዚህ እናያለን። ዴፊኒሽኑን እንደዛው Bronsted-Lowry base ምን እንደሆነ ዲፋይን ታደርጋላችሁ። ከዛ ኤግዛምፕሎችን መስጠት ትችላላችሁ ማለት ነው። ኤክስፕሌን ዋት ኮንጁጌት አሲድ ኤንድ ኮንጁጌት ቤዝ ስለ ኮንጁጌት አሲድ ቤዝ እናያለን። እንዲሁም በተጨማሪ ኮንጁጌት አሲድ ቤዝ ፔር ፍሮም ኤ ጊቭን ሪአክሽን ኦር ፍሮም ኤ ጊቭን ሪአክሽን ኦፍ ብሮንስቴድ-ሎሪ አሲድ ቤዝ። ኦኬ አሲድ ቤዝ ኮንሴፕት ስንል አሲድን ዲፋይን የተደረገው በሶስት መንገድ ነው። ኢን ተርምስ ኦፍ አርሂነስ አሲድ ቤዝ ዴፊኒሽን፣ ብሮንስቴድ-ሎሪ አሲድ ቤዝ ዴፊኒሽን እና ሉስ አሲድ ቤዝ ዴፊኒሽን ነው። ስለዚህ ወደ መጀመሪያው ስንገባ አርሂነስ አሲድ ቤዝ ዴፊኒሽን ወይም አርሂነስ ኮንሴፕት ኦፍ አሲድ ኤንድ ቤዝ። ይህንን ስለ አርሂነስ አሲድ ቤዝ ሶስት ጥያቄዎች ልትጠይቁ ትችላላችሁ። አንደኛ ዴፊኒሽኑ ምንድን ነው? ኤግዛምፕሎቹስ ምን ሊሆኑ ይችላሉ የሚሆን ነገር ታያላችሁ። ኤክስፕሌን አርሂነስ አሲድ ኤንድ ቤዝ ኮንሴፕት ዩዚንግ suitable ኤግዛምፕል። ሁለተኛ ዳዝ ሃይድሮጅን አዮን ኤግዚስት ፍሪሊ ኢን ዋተር አኮርዲንግ ቱ አርሂነስ አሲድ ቤዝ ዴፊኒሽን። በሱ ኮንሴፕት ደረጃ ወይም በሱ ዴፊኒሽን ደረጃ ዳዝ ሃይድሮጅን አዮን ኤግዚስት ፍሪሊ ኢን ዋተር ሃይድሮጅን ፕላስ አዮን ውሃ ውስጥ ኤግዚስት ማድረግ ይችላሉ ወይ? ሌላ ደግሞ ዋት አር ዘ ድሮባክ ኦፍ አርሂነስ ኮንሴፕት ኦፍ አሲድ ኤንድ ቤዝ ሊሚቴሽንስ ምንድን ነው? ዋት አር ዘ ሊሚቴሽን ኦፍ አርሂነስ አሲድ ቤዝ ዴፊኒሽን የሚለው ነገር መመለስ መቻል አለብን ማለት ነው። ስለዚህ ወደ ለሰናችን እንግባ። አርሂነስ የስዊዲሽ ኬሚስት ነው። ስለዚህ እዚህ ላይ ዩስፉል የሆነ አሲድ ቤዝ ዴፊኒሽን ወይም ኮንሴፕትን አቅርቦልና ማለት ነው። ስለዚህ he defined acid and base in terms of what they infect the substance having on water። ምንድነው ዲፋይን ያደረገው? ሰብስታንስ ከውሃ ጋር ያላቸውን ኢንፌክት እሱን ነገር ነው የገለጸልን። ስለዚህ ከውሃ ጋር ብቻ ነው ሚዲየሙን የነገረ ማለት ነው። ስለዚህ according to this definition or according to Arrhenius acid base definition, acid are a substance in water increase the concentration of hydronium ion። ስለዚህ according to Arrhenius acid are a substance in water increase the concentration of hydrogen plus ion or proton ion in aqueous solution ነው። ቤዝ ደግሞ ማለት a substance in water can increase the concentration of hydroxide ion ብሎና ማለት ነው። ስለዚህ በደንብ እዩ። acid based on Arrhenius a substance in water increase concentration of hydronium ion or hydrogen plus ion። ስለዚህ ሃይድሮጅን ፕላስ አዮን ውሃ ውስጥ ኮንሰንትሬሽኑ ይጨምራል ማለት ነው። ኢንክሪዝ የተባለው ለምንድነው? ሪሊዝ ሳይሆን ያው ብዙ ጊዜ ኢንክሪዝ የሚባለው ለምንድነው? በመጀመሪያ ደረጃ ውሃ ሃይድሮጅን ፕላስ አዮን እና OH አዮን አለው። ስለዚህ according to his definition acid are a substance in water increase the concentration of hydronium ion and base are a substance in water can increase the concentration of hydroxide ion ማለት ነው። እነዚህ ነገሮች ናቸው። ወደ ሌላኛው ስንገባ in Arrhenius theory this theory ብዙ ጊዜ this theory is applicable for strong acid and strong base ብዙ ጊዜ ለስትሮንግ አሲድ እና ለስትሮንግ ቤዝ የሚያገለግል ዴፊኒሽን ነው። so in Arrhenius theory strong acid is a substance that completely ionized in aqueous solution to give hydronium ion and anion። ስለዚህ በአርሂነስ ቲዮሪ ስትሮንግ አሲድ ብለን የምንጠራቸው any substance in water completely ionized and give what hydronium ion። ስለዚህ strong acid is a substance that completely ionized 100% ionized የሚሆኑ ከሆነ ወደ እንደሚቀይሩት ወደ ሃይድሮኒየም አዮን ስትሮንግ አሲድ ወይ ስትሮንግ ቤዝ ደግሞ በተመሳሳይ 100% እሱም ionized የሚሆን ነው ማለት ነው። so an example is perchloric acid. Perchloric acid is one of the most strong acid and ionized to
ለምሳሌ ፐርክሎሪክ አሲድ ሲወስዱ perchloric acid in aqueous solution or in water can ionized a single reactant can ionized into hydronium ion plus chlorine minus ion in aqua ነው ማለት ነው። ስለዚህ 100% አዮናይዝድ የሚሆን ከሆነ ስትሮንግ አሲድ ነው ማለት ነው። ስለዚህ ይሄ የአልኪነስ አሲድ ቤዝ ዴፊኒሽን ሞስት ኦፍ ዘ ታይም አፕሊኬብል የሚሆነው ለስትሮንግ አሲድ ኤንድ ቤዝ ነው ማለት ነው። ስለዚህ ይሄ ፐርክሎሪክ አሲድ በወተር አዮናይዝ ታደርጉት 100% አዮናይዝ ስለሆነ ስትሮንግ አሲድ። አዘር ኤግዛምፕል ኦፍ ስትሮንግ አሲድ አር ሰልፈሪክ አሲድ፣ ሃይድሮጂን አዮዲክ አሲድ፣ ይሄኛው ሃይድሮ አዮዲክ አሲድ፣ ሃይድሮብሮሚክ አሲድ፣ ሃይድሮክሎሪክ አሲድ ኤንድ ናይትሪክ አሲድ ኤንድ ኦልሶ ቤዝ strong base are completely ionized in aqueous solution and also to give what hydroxide ion ማለት ነው። ስትሮንግ ቤዝ ብለን የምንጠራቸው 100% አዮናይዝድ መሆን የሚችሉ ናቸው። ወደ ምን ወደ ካታየን እና ወደ ሃይድሮክሳይድ አዮን ማለት ነው። ኤግዛምፕል ማየት እንችላለን። ሶዲየም ሃይድሮክሳይድ is an example of strong base. ሶዲየም ሃይድሮክሳይድ፣ ፖታሺየም ሃይድሮክሳይድ፣ ሊቲየም ሃይድሮክሳይድ፣ ባሪየም ሃይድሮክሳይድ፣ እንደነ ካልሽየም ሃይድሮክሳይድ እያልን የምንጠራቸው እነ ስትሮንሺየም ሃይድሮክሳይድ 6 ኮመን ስትሮንግ ቤዞች አሉን፣ 6 ኮመን ደግሞ ስትሮንግ አሲዶች አሉን። ስለዚህ ሶዲየም ሃይድሮክሳይድ is an example of strong base. That means sodium hydroxide, this one is solid at room temperature now, dissolves water and completely ionized to sodium plus ion and hydroxide ion. This one ይሄ ስትሮንግ ቤዝ ስለሆነ ነው ማለት ነው። ስለዚህ ስትሮንግ ቤዝ ላይ ይሄንን መመልከት መቻል አለብን ማለት ነው። The principal strong base are the hydroxide of group 1 element and group 2 element except beryllium. ብዙ ጊዜ most of the time ቤሪሊየም እና ማግኒዥየምን ኢንክሉድ ሳያደርግ ማለት ነው ምንድነው በጣም ስትሮንግ ቤዝ ነው የምንጠራቸው ግሩፕ 1 ሜታሎች እና ግሩፕ 2 ሜታሎች ናቸው። የነሱ ቤዞች ናቸው። ለምሳሌ ግሩፕ 1 ሊቲየም ሃይድሮክሳይድ፣ ሶዲየም ሃይድሮክሳይድ፣ ፖታሺየም ሃይድሮክሳይድ እያልን የምንጠራቸው በጣም ስትሮንግ ቤዞች ናቸው። ግሩፕ 2 ደግሞ ሲመጡ እነ ካልሽየም ሃይድሮክሳይድ፣ ባሪየም ሃይድሮክሳይድ፣ ስትሮንሺየም ሃይድሮክሳይድ እያልን የምንጠራቸው ስትሮንግ ቤዞች ናቸው ማለት ነው። ስለዚህ principal strong base are the hydroxide of group 1 element and group 2 ኤሌመንቶች ናቸው ማለት ነው። ስለዚህ ሁለቱ ላይ የምናገኛቸው ሜታሊክ ሃይድሮክሳይዶች ስትሮንግ ቤዞች ናቸው ማለት ነው። Despite its early success and continued despite its early success and continued usefulness, the Arrhenius theory does have limitation. እዚህ ላይ አርሄነስ አሲድ ቤዝ የራሱ የሆነ ሊሚቴሽን አሉት ማለት ነው። እነዛ ሊሚቴሽኖች ምንድናቸው? አርሄነስ አሲድ ቤዝ ላይ ስትወስዱ what are the limitation of አርሄነስ አሲድ ቤዝ ተባላችሁ? one always the medium is water. ሚዲየሙ water ነው ማለት ነው። ውሃ ላይ ብቻ ነው ማለት ነው። without water ምንም አይነት ዴፊኒሽኑ ሊሰራ አይችልም ማለት ነው። ምክንያቱም አሲድ ብሎ የነገረን a substance in water increase hydronium ion ቤዝ ነው ደግሞ የሰብስታንስ ኢን ዋተር ኢንክሪዝ ሃይድሮክሳይድ አዮን ያለው ሶ ዊዛውት ዋተር ምንም አይነት ነገር ሊሆን አይችልም ማለት ነው። ስለዚህ ዴፊኒሽኑ ሚዲየሙ ኦንሊ ዋተር ሶልቨንት ነው ማለት ነው። the medium is only water solvent። ሁለተኛው this concept of acid base always applicable for strong base and acid ነው ማለት ነው። ብዙ ጊዜ የዚህኛው ዴፊኒሽን አፕሊኬብል ሊሆን የሚችለው ስትሮንግ አሲድ እና ስትሮንግ ቤዝ ላይ ነው ማለት ነው። ሌሎች ላይ አፕሊኬብል አይደለም ማለት ነው። ስለዚህ ይሄ ለስትሮንግ አሲድ እና ለስትሮንግ ቤዝ ብቻ ላይ ሊሆን የሚችለው ማለት ነው። ሶ ዘ አሲድ ቤዝ ሶስተኛ ደግሞ ዘ አሲድ ቤዝ ሪአክሽን ኦልዌይስ ካሪድ አውት ኢን ዋተር። አሲድ ቤዝ ሪአክሽኑ የሚካሄደው ውሃ ውስጥ ነው ማለት ነው። ከዛ ውጭ አይሆንም ማለት ነው። ስለዚህ እነዚህ አይነት ሊሚቴሽኖች አሉበት ማለት ነው። ኤክሰርሳይዝ 1.1 based on their dissolution in water solution, classify each of the following compound as Arrhenius acid, Arrhenius base, or as a compound that cannot be classified as an Arrhenius acid or Arrhenius base. A. Hydrobromic acid dissolves water. Hydrobromic acid, it is strong acid, dissolves water, give us hydronium ion plus 2 mole of bromine ion. Water dissolve የተደረገው so it is Arrhenius acid ነው ማለት ነው። ሶዲየም ክሎራይድ ሶሊድ dissolves water give us sodium plus ion plus chlorine minus ion but the solvent water but the substance is sodium chloride። እዚህ ላይ ሶዲየም ክሎራይድ
dissolved water ሶዲየም ፕላስ አየን ፕላስ ክሎሪን ማይነስ ነው የተሰጠን። ስለዚህ እዚህ ላይ ያገኘነው ዜር ኢዝ ኖ ሃይድሮኒየም አየን የለም ማለት ነው። ባይ ሰልፍ ሶዲየም ክሎራይድ ሳልት። ስለዚህ ወተር ቢኖርም እንኳ አሲድ ቤዝ ሪያክሽን አይደለም። ስለዚህ ሶዲየም ፕላስ ኤንድ ክሎሪን ማይነስ አየን ነው የሰጠን። ዜር ኢዝ ኖ ሃይድሮኒየም አየን። ስለዚህ አውት ኦፍ አልኪነስ አሲድ ኤንድ ቤዝ ማለት ነው። ከሁለቱ ውጭ ነው የሆነው። ይሄ ሲ ላይ ሶዲየም ሃይድሮክሳይድ ዲዞልቭድ ወተር ጊቭ አስ ሶዲየም ፕላስ አየን ፕላስ 2 ሞል ኦፍ ሃይድሮክሳይድ አየን። ይሄኛው ደግሞ ስትሮንግ ቤዝ ሶዲየም ሃይድሮክሳይድ በወተር ዲዞልቭ ስታደርጉት ኢት ኢንክሪዝ ዘ ኮንሰንትሬሽን ኦፍ ሃይድሮክሳይድ አየን ነው። ሶ አልኪነስ ቤዝ ነው ማለት ነው። ኦኬ the second acid base definition is Bronsted-Lowry concept of acid and base። የብሮንስት-ሎሪ ኮንሴፕት ኦፍ አሲድ ኤንድ ቤዝን እንመልከት። ይችን ለሰን ወይም ስለ ብሮንስት-ሎሪ አሲድ ቤዝ ኮንሴፕት ካያችሁ በኋላ እነዚህ ጥያቄዎች መመለስ መቻል አለባችሁ። give two Bronsted-Lowry base that are not አልኪነስ ቤዝ። ስለዚህ የብሮንስት-ሎሪ ቤዝ የሆነ ነገር ግን የአልኪነስ ያልሆነ ኤግዛምፕል ትሰጣላችሁ ማለት ነው። ሁለተኛው how does Bronsted-Lowry concept of acid and base differ from አልኪነስ definition? ከአልኪነስ በምን ሊለይ ይችላል? what are the similarities? ሲሚላሪቲያቸውስ ምንድነው ነው? ሶስተኛው are there any Bronsted acid that do not behave as አልኪነስ acid? ስለዚህ are there any Bronsted acid that do not behave as አልኪነስ acid? እንደ አልኪነስ አሲድ ያልሆነ የብሮንስት-ሎሪ አሲድ አለ ወይ ነው የሚለን። እነዚህን ሶስት ጥያቄዎችን በደንብ መመለስ መቻል አለብን። ሶ ብሮንስት-ሎሪ አሲድ ቤዝ ዴፊኒሽን ምን እንደሆነ ነው። ኮንሲደር ዘ አዮናይዜሽን ኦፍ ሃይድሮክሎሪክ አሲድ ኢን ዋተር፣ እሱን ኤግዛምፕል መመልከት እንችላለን በኋላ ላይ። ስለዚህ ብሮንስት-ሎሪ አሲድ ቤዝ ዴፊኒሽን ብሮንስቴድ-ሎሪ አሲድ ቤዝ ዴፊኒሽን in 1923 Bronsted in Denmark and Lowry in Great Britain independently proposed new acid base theory። በ1923 ነው ዴንማርክ ላይ ሆኖ ብሮንስቴድ እንዲጋ ደግሞ ብሪቴን ሆኖ ደግሞ እሱ ደግሞ ማነው ሎሪ ደግሞ ሌላ አሲድ ቤዝ ዴፊኒሽን ያው ሁለታቸውን በተናጠል ሲስቴም የሆነ አሲድ ቤዝ ዴፊኒሽን ዲፋይን አድርገዋል ማለት ፕሮፖዝድ አድርገዋል። ስለዚህ this acid base definition based on or pointed out that acid base reaction can be seen as proton transfer reaction and thus acid and base can be defined in terms of this proton transferring ነው። ስለዚህ ብሮንስት-ሎሪ አሲድ ቤዝ ዴፊኒሽን ዲፔንድ የሚሆነው ምንድን ነው? ባይ ትራንስፈሪንግ ኦፍ ኤሌክትሮን ነው ወይንም ዲፔንዲንግ ኦን ፕሮቶን ትራንስፈሪንግ ሪያክሽን ነው። ስለዚህ ስለ ሃይድሮጅን አየን የሃይድሮጅን አየን ትራንስፈሪንግ ላይ ዲፔንድ የሆነ አሲድ ቤዝ ሪያክሽን ነው ማለት ነው። እና ፕሮቶን ፍሮም አሲድ ቱ ቤዝ ትራንስፈር እንዴት እንደሚሆን እንመልከት። አኮርዲንግ ቱ ዚስ ኮንሴፕት an acid or based on Bronsted-Lowry acid base definition, an acid are a substance can donate proton or acid are proton donor, base are proton acceptor። ስለዚህ ፕሮቶን ወይም ፕሮቶን የተባለው ሃይድሮጅን ፕላስ አየን ነው። ሃይድሮጅን ፕላስ አየን from acid to base ነው ማለት ነው። ስለዚህ always according to Bronsted-Lowry acid base definition acid are proton donor, base are proton አክሴፕተር። ስለዚህ ይቻ ዴፊኒሽኖቹ ማለት ነው። ሌላኛው ብታዩት ላይ ለምሳሌ አሞኒያ NH3 ያለ እዛ የወተርን ውሰዱ። ሃይድሮጂን ከወተር ወደ አሞኒያ ሆናለች ማለት ነው፣ ትራንስፈር ሆናለች። ስለዚህ አሞኒያ ቼንጅስ ቱ ዋት NH4 ማለት ነው። ኤንድ ኦልሶ እዚህ ላይ እንደምታዩት ወተር አሲድ ነው። ፕሮቶን ዶነሩ አሲድ ሲሆን ፕሮቶን አክሴፕተሩ ደግሞ ቤዝ ነው ማለት ነው። ስለዚህ አሞኒያ ቼንጅስ ቱ ዋት NH4 ፕላስ ነው። ኤንድ ኦልሶ ወተር ቼንጅስ ቱ OH ማይነስ ነው። በሪአክታንት ሳይድ አሲድ ብላችሁ የጠራችሁት በፕሮዳክት ሳይድ ግን ቤዝ ይሆናል ማለት ነው። NH4 ፕላስ መጀመሪያ ላይ አሞኒያ ቤዝ ነበረ። ፕሮዳክት ሳይድ ላይ ግን ወደ አሲድነት ወደ ኮንጁጌት አሲድነት ይቀይራል። በኋላ ላይ ላለሰናለን አብረን እናየዋለን። let's use the Bronsted-Lowry theory to describe the ionization of ammonia in aqueous solution። የአሞኒያን አየ ነው ማለት ነው። ምን እንደሚመስል ሪአክሽን አይታችሁታል። ስለዚህ in this reaction water act as an acid እንደ አሲድ ነው አክት ያደረገው እንዳያችሁት። and also ምን አድርጓ ማለት it give up proton to ammonia ነው። it give up what proton to ammonia ለፕሮቶኑን ለአሞኒያ ሰጥቶታል። አሞኒያ ደግሞ እንደማለት ነው ቤዝ ነው ማለት ነው።
ስለዚህ እዚህ ላይ NH4 plus and OH አዮን ምን ማለት ነው ፎርሙላ ነው ማለት ነው። እነዚህ አይነት ሪአክሽን ነው ማየት የምንችለው ማለት ነው። ስለዚህ according to Brunelleschi acid base definition acid are a substance in water can release according to Brunelleschi acid base definition acid are proton donor base are proton acceptor ብለናል ማለት ነው። እሱ ነገር መረሳት የለበትም። ሌላው ደግሞ የምታዩት all Arrhenius acid base are Brunelleschi but all Brunelleschi acid base are not Arrhenius። ስለዚህ ማንኛውም Arrhenius acid base Brunelleschi ናቸው። ነገር ግን ማንኛውም Brunelleschi acid base ግን Arrhenius ሊሆን አይችልም ማለት ነው። ይሄን ነገር ነው በደንብ ማየት ያለብን። ምክንያቱም Arrhenius ላይ ያው ሊሚትድ የተደረገው በምንድን ነው ማለት ነው ወተር ሶልቨንት ላይ ብቻ ስለሆነ የብሮንስሎሪ ደግሞ ከወተር ሶልቨንት ውጭ አገልግሎት ይሰጣል ማለት ነው። The advantage of this definition is that is not limited to aqueous solution። በአኳስ ሶሉሽን የተወሰነ አይደለም የብሮንስሎሪ ማለት ነው። ብሮንስሎሪ acid and base always occur in pair called conjugate acid base pair። እዚህ ላይ ስለ conjugate acid base ፔሮችም መመልከት እንችላለን። conjugate acid base pair what is conjugate acid base pair? Conjugate acid base pair ምን እንደሆነ እንውሰድ። Conjugate acid base pair can be defined as an acid and its conjugate base or base and its conjugate acid. Conjugate acid base pair is true. Always acid have conjugate base and base have conjugate acid. አሲዶቹ conjugate base ይኖራቸዋል። conjugate ማለት አጣማሪ ነው። ስለዚህ always acid have conjugate base ቤዝ ሀፍ ኮንጁጌት አሲድ በተቃራኒው አሲዶች ኮንጁጌት ቤዝ ይኖራቸዋል፣ ቤዞች ደግሞ ኮንጁጌት አሲድ ቤዝ ይኖራቸዋል። በአንድ ደግሞ ፔር ስታደርጉት ኮንጁጌት አሲድ ቤዝ ፔር አሲዱ ቤዝ አለው፣ ቤዙ አሲድ አለው ማለት ነው። ስለዚህ ይሄን አይነት ነው። ሶ ኮንጁጌት አሲድ ቤዝ ፔር ካን ቢ ዲፋይንድ አስ አን አሲድ ኤንድ ኢትስ ኮንጁጌት ቤዝ ኦር ቤዝ ኤንድ ኢትስ ኮንጁጌት አሲድ ብሎ ነው ማለት ነው። The conjugate base of Brunelleschi acid is the species that remain when one proton has been removed from the acid. እዚህ ላይ so conjugate base of Brunelleschi acid ስንል the species that remain when one proton has been removed from the acid ከአሲዱ ላይ አሁን ለምሳሌ አሲድ have conjugate base ብለናል። ስለዚህ conjugate base ብለን የምንጠራው አሲዱ አንድ ሃይድሮጅን ከቀነስንለት በኋላ የምናገኘው ሰብስታንስ ነው conjugate base ይባላል። ስለዚህ conjugate base less than by one hydrogen from the acid ኮንጁጌት ቤዙ በአንድ ሃይድሮጅን ከአሲዱ ያነሰ ነው ማለት ነው፣ ያነሰ ነው። ስለዚህ እዚህ ላይ አንድ ኤግዛምፕል እንይ። ፎር ኢንስታንስ ወተር ነው። ወተር የምትወስዱ ከዚህ ከወተር ላይ አንድ ሃይድሮጅን ማይነስ ብታደርጉ ወይም ብታነሱ ቢነሳለት ምን ይሆናል ማለት ነው? አንድ ሃይድሮጅን ብታነሱ ከዚህ ላይ ምን ይኖራቸዋል? OH ማይነስ ነው የሚኖራቸው። ሶ ይሄ OH ማይነስ ከወተር በአንድ ሃይድሮጅን ያንሳል። ፕሮቶን ዶነር ከሆነ ደግሞ ወተሩ ምን ይሆናል ማለት ነው? አሲድ ይሆናል ማለት ነው። ፕሮቶን ዶነር ስለሆነ ማለት ሃይድሮጅን ስለሰጠ አሲድ እንለዋለን። ስለዚህ ይሄኛው አሲዱ ኮንጁጌት ቤዝ አለው፣ ይቺ ኮንጁጌት ቤዝ አለች ማለት ነው። ሶ ኮንጁጌት ቤዝ ወይም ኮንጁጌት ቤዝ ብለን የምንጠራው ከአሲዱ በአንድ ሃይድሮጅን ያነሰ በአንድ ማይነስ ሳይን የበለጠ ማለት ነው። በአንድ ማይነስ ሳይን የበለጠ በአንድ ሃይድሮጅን ያነሰ ኮንጁጌት ቤዝ ይባላል። ኮንጁጌት አሲድ ማለት ደግሞ በአንድ ሃይድሮጅን የበለጠ በአንድ ፕላስ ሳይን ደግሞ እሱም ከፍ ያለ በያነጋገር ደግሞ በማይነስ ሳይኑ ያነሰ ማለት ነው። ስለዚህ እነዚህ ነገሮች ናቸው በደንብ ማየት እንችላለን። A conjugate acid results from the addition of proton to Brunelleschi base. Brunelleschi base ላይ አንድ ሃይድሮጅን አድ ካደረጋችሁ ደግሞ ኮንጁጌት አሲድ ሆነ ማለት ነው። Brunelleschi base ፕላስ ሃይድሮጅን እዚህ ላይ ቀላል አድርገን ማየት እንችላለን። Brunelleschi base assume ይሄ OH ማይነስ Brunelleschi base ብንለው this one is Brunelleschi base ብንል ፕላስ ሃይድሮጅን ፕላስ አይሆን ብታደርጉ give us water። ይሄን እንመልከት። ሶ ይሄንን ፕሮቶንን አክሴፕት ካደረገ በኋላ ወተርን ፎርም አድርጓል ይሄኛው ማለት ነው። ሶ ይሄኛው ኮንጁጌት አሲድ ይባላል ማለት ነው። ኮንጁጌት አሲድ ብለን ጠራ ነው ማለት ነው። ይሄ ደግሞ ቤዝ ነው ማለት ነው። ስለዚህ ኮንጁጌት አሲድ እና ኮንጁጌት ቤዝ ዴፊኒሽኑን ስነግራችሁ እንደምትወስዱት ኮንጁጌት አሲድ ሁልጊዜም በአንድ ሃይድሮጅን
ከቤዙ የበለጠ በያነጋገር ብሮንስሎሪ ቤዝ ላይ አንድ ሃይድሮጅን ሲጨምሩ የምታገኙ ኮንጁጌት አሲድ ሲባል ከብሮንስሎሪ አሲድ ላይ ደግሞ አንድ ሃይድሮጅን ማይነስ ስታደርጉ ኮንጁጌት ቤዝ ይባላል ማለት ነው። ስለዚህ ይችን በደንብ መግለጽ አለብን። ኤቭሪ ብሮንስሎሪ አሲድ ሃዝ ኤ ኮንጁጌት ቤዝ። ማንኛውም ብሮንስሎሪ አሲድ ኮንጁጌት ቤዝ አለው። ኤንድ ኤቭሪ ብሮንስሎሪ ቤዝ ሃዝ ኤ ኮንጁጌት አሲድ ማለት ነው። ቤዙ ኮንጁጌት አሲድ አለው፣ አሲዱ ደግሞ ኮንጁጌት ቤዝ አለው። ስለዚህ አሲድ ኮንጁጌት ቤዝ፣ ቤዝ ኮንጁጌት አሲድ ብለን ዲፋይን ማድረግ እንችላለን ማለት ነው። ፎር ኤግዛምፕል ዘ ክሎሪን አዮን ኢዝ ዘ ኮንጁጌት ቤዝ ፎርምድ ፍሮም ዘ አሲድ ሃይድሮክሎሪክ አሲድ፣ ከሃይድሮክሎሪክ አሲድ ላይ የመጣች ነች ማለት ነው። ስለዚህ ዘ ኮንጁጌት ቤዝ ሃዝ ዋን ፒዮር ሃይድሮጅን ኤንድ ዋን ሞር ማይነስ ቻርጅ ዳን ዘ አሲድ። እዚህ ላይ በደንብ የምታዩት ሁልጊዜም ኮንጁጌት ቤዝ በአንድ ሃይድሮጅን ያነሰ በአንድ ማይነስ ሳይን ግን ወይም ማይነስ ቻርጅ የበለጠ ማለት ነው ኮንጁጌት ቤዝ ማለት። ኮንጁጌት አሲድ ማለት ደግሞ the conjugate acid has one more hydrogen plus ion ወይም ሃይድሮጅን and one fewer minus charge than the base። ስለዚህ እነዚህ ነገሮች ናቸው። ስለዚህ ዴፊኒሽን በዛ አይነት መልክ እናያለን። አንድ ኤክሰርሳይዝ ስላለ ኤክሰርሳይዙን አብረን መመልከት ይቻላል። ከኤክሰርሳይዝ በፊት ኤግዛምፕል መውሰድ ይቻላል። ሃይድሮፍሎሪክ አሲድ dissolve in water give us fluorine ion plus hydrogen ion ነው። ሶ ሃይድሮፍሎሪክ አሲድ ዘላይ እንደምትወስዱት ኤች አለ፣ ዘላይ ፍሎሪን ብቻውን ነው ያለው። ሶ ሃይድሮጅኑን ለማን ዶኔት አድርጓል? ለወተር ሰጥቷል። ቢኮዝ ወተር ቼንጅስ ቱ ሃይድሮኒየም አየን፣ ወተር ወደ ሃይድሮኒየም አየን ወይም ወደ ኤች3 ተቀይሯል ማለት ነው። ስለዚህ ላይ የምታዩት ያው ይሄ አሲድ ነው፣ ሃይድሮፍሎሪክ አሲድ አሲድ ነው። ኤንድ ኦልሶ ወተር ደግሞ ሃይድሮጅንን አክሴፕተር ስለሆነ ወይም ፕሮቶን አክሴፕተር ስለሆነ ቤዝ ነው ማለት ነው። ሶ ይሄኛው ሃይድሮፍሎሪክ አሲድ ኢዝ ኤ ኮንጁጌት አሲድ ኦፍ ቤዝ ፍሎሪን ማይነስ። ስለዚህ ፍሎሪን ማይነስ ይሄኛው ቤዝ ነው። በዛ አሲድ ካላችሁ እዚህ ላይ ቤዝ ነው ማለት ነው። ይሄ ሪያክታንት ላይ ሃይድሮፍሎሪክ አሲድ አሲድ ከሆነ አብሮት ሪያክት ያደረገው ደግሞ ቤዝ ነው ማለት ነው። ስለዚህ ሃይድሮፍሎሪክ አሲድ ቼንጅስ ቱ ፍሎሪን ማይነስ ኤንድ ወተር ቼንጅስ ቱ ሃይድሮኒየም አየን። ስለዚህ ኮንጁጌት አሲድ ቤዝ ፔሩን በዛ አይነት መልክ ማውጣት እንችላለን። የብሮንስሎሪ አሲድ ቤዝ ኤግዛምፕሎች እነዚህ ናቸው። በደንብ ተመልከቷቸው። እነ ዊክ አሲዶችን ኢንክሉድ ያደርጋ ማለት ነው። ዊክ አሲዶችን ብቻ ፕሮቶን ትራንስፈሪንግ ብቻ ያለበት ሪያክሽን ከሆነ ፕሮቶንን ከአሲዱ ወደ ቤዙ፣ ሁልጊዜም ቤዙ ፕሮቶን አክሴፕተር ነው፣ አሲዱ ፕሮቶን ዶነር ስለሆነ ከአሲዱ ወደ ቤዙ ፕሮቶን ትራንስፈር የሚሆን ከሆነ ብሮንስሎሪ አሲድ ቤዝ ኤግዛምፕሎች ናቸው ማለት ነው። እነዚህ በደንብ ያቸው። ስለ ኮንጁጌት አሲድ ቤዝ ፔር ስትወስዱ መጀመሪያ ላይ አሲድ የነበረ ኮንጁጌት ቤዝ ይኖረዋል፣ ቤዝ የሆነ ደግሞ ኮንጁጌት አሲድ ይኖረዋል ማለት ነው። ስለዚህ እነዚህን እንደ ኤግዛምፕል መውሰድ ትችላላችሁ። ይችን ኤክሰርሳይዝ አብረን እንስራ። አይደንቲፋይ ዘ ብሮንስሎሪ አሲድ ቤዝ ኮንጁጌት አሲድ ኤንድ ኮንጁጌት ቤዝ ኢን ኢች ኦፍ ዘ ፎሎዊንግ ሪአክሽን። የሚከተሉት ሪአክሽን ውሰድ። ሃይፖክሎሪየስ አሲድ ክሎሪየስ አሲድ ዲዞልቭ ዊዝ ዋተር ጊቭ አስ ክሎራይድ ፕላስ ሃይድሮኒየም አየን ለማለት ነው። ይሄኛው ሃይድሮኒየም አየን ተሰጥቶናል። ስለዚህ ኮንጁጌት አሲድ ቤዝ ፔሩን አውጡ ነው የሚለን። በመጀመሪያ ማስተካከል የምታደርጉት H3O ፕላስ ለማለት ነው። 3 ሃይድሮጅን አለው ማለት ነው፣ ይሄኛው ሳይሆን። ስለዚህ ወተር ደግሞ H2O ነው። ይሄን አስተካክሏት። ስለዚህ ይሄኛው አንድ ሃይድሮጅን ነበረችው፣ በዚህ በኩል ስታዩት ምንም አይነት ሃይድሮጅን የለውም። ሶ ሃይድሮጅኑን ለማን ሰጥቷል ማለት ነው? ለወተር ሰጥቷል ማለት ነው። ፕሮቶን ዶነሩ አሲድ ነው ማለት ነው። ስለዚህ HClO3 አሲድ ነው። ወተር ደግሞ አክሴፕት ስላደረገ ቤዝ ነው ማለት ነው። ኦልዌይስ ቤዝ ሃቫት አሲድ ሃቫት ኮንጁጌት ቤዝ። ስለዚህ ይቺ ደግሞ ምንድነው ማለት ነው? ቤዝ ነች ማለት ነው። ኮንጁጌት ቤዝ ነች። ይሄ ደግሞ እዚህ ላይ ወተር ቤዝ ስለነበረ ሃቭ ኤ ኮንጁጌት አሲድ ሃይድሮኒየም አየን አለው። ምክንያቱም መጀመሪያ 2 ሃይድሮጅን ነበረ። አፍተር አክሴፕቲንግ ዋን ፕሮቶን ፍሮም ክሎሪየስ አሲድ ኢት ፎርማት ሃይድሮኒየም አየን፣ ይሄን ፎርም አድርጓል ማለት ነው። ስለዚህ አሲድ እና ቤዞችን ስለዩዋቸው this one is acid and this one is base, this one is base and this one is acid። ይችን አጥፍታችሁ 3 ነው ሃይድሮኒየም አየን፣ ይሄኛው ደግሞ 2 ነው ማለት ነው። ስለዚህ እንደዚህ አድርገን ማስተካከል ትችላላችሁ ማለት ነው። ኮንጁጌት አሲድ ቤዝ ፔር አውጡ ስትባሉ ደግሞ ኮንጁጌት አሲድ ኤንድ ኮንጁጌት ቤዝ ከተባላችሁ እንዴት ነው የምታደርጉት? በደንብ ማየት ያለብን ሁልጊዜም አሲድ ሃቭ ኤ ኮንጁጌት ቤዝ፣ ይሄ ነው የሚኖረን። ቤዝ ሃቭ ኮንጁጌት አሲድ፣ ይሄ ነው።
ስለዚህ መጀመሪያ አሲድና ቤዙን ትለያላችሁ። ከዛ ኮንጁጌቱ የአሲዱ ኮንጁጌት ቤዝ ይሆናል። ዘሴም ኮምፖዚሽን ነው፣ ስሪታቸው አንድ አይነት ነው። የሚለያዩ በሃይድሮጅን አተም ብቻ ነው ማለት ነው። ስለዚህ ይሄ ነው ሌላኛ መልሳችን ቢ ኦሲኤል ማይነስ ፕላስ ዋተር ነው የሚለው ሌላኛው ጥያቄ። ይሄኛው ጥያቄ ነው የምታዩት ኦሲኤል ማይነስ ፕላስ ዋተር ጊቫስ ሃይፖክሎሪየስ አሲድ ሰጥቶናል። ስለዚህ እዛ እንደምታዩት ይሄ ሃይድሮጅን የለውም፣ ምንም አይነት ሃይድሮጅን የለውም። ወተር ደግሞ ሁለት ሃይድሮጅኖች አሉት፣ ወደ OH ማይነስ ተቀይሯል። ስለዚህ ይሄንን ለዚህኛው ሰጥቶታል ማለት ነው። ይሄ አክሴፕተር ነው ማለት ነው፣ ቤዝ ነው፣ ተቀባይ ነው። እዚህ ላይ እንደምታዩት ይሄው ተቀብሏል፣ HOCl ነው ማለት ነው። እሱ ቤዝ ከሆነ ደግሞ ይሄኛው አሲድ ነው ማለት ነው። ስለዚህ ቤዞች ሁልጊዜም ኮንጁጌት አሲድ ይኖራቸዋል። ይሄ አሲድ ነው ማለት ነው። አሲዶች ደግሞ ኮንጁጌት ቤዝ ይኖራቸዋል። ይሄኛው ቤዝ ነው ማለት ነው። ስለዚህ ኮንጁጌት አሲድ ቤዝ በዛ አይነት መልክ ማውጣት ትችላላችሁ። የመጀመሪያው በፔር ደረጃ ስታስቀምጡ HOClO2 ነው HClO2 የClO2 ኮንጁጌት አሲድ ነው ማለት ነው። ስለዚህ ሃይፖክሎሪየስ ክሎሪክ አሲድ ኢዝ ኤ ኮንጁጌት አሲድ ኦፍ ክሎራይድ። ሌላኛው ደግሞ ሃይድሮኒየም አየን HO ፕላስ ኢዝ ኤ ኮንጁጌት አሲድ ኦፍ ዋተር ነው ማለት ነው። እዛ አሁን ለሰራነው ሪአክሽን ላይ ደግሞ ዋተር ኢዝ ይሄኛው ማለት ነው ኤ ኮንጁጌት አሲድ ኦፍ OH ማይነስ ኤንድ ኦልሶ ሃይፖክሎሪየስ አሲድ HOCl ኢዝ ኤ ኮንጁጌት አሲድ ኦፍ OCl ማይነስ ማለት ነው። እነዚህ አይነት ነገሮችን መስራት ትችላላችሁ። በተመሳሳይ ይሄም አንድ አይነት አሰራር ነው። ፕሮቶንን እያያችሁ ብቻ የፕሮቶን ቼንጁን እዩት። ይሄንኛው እንደዚህ ላይ ዋተር ነው። ሶ እዚህ ላይ SO3 ማይነስ 2 ነው፣ OH ማይነስ ባይሰልፌት ነው። ሶ ዚስ ዋን ኢዝ አሲድ። ለምን ሃይድሮጅን ሰጥቶ ወደ OH ተቀይሯል ማለት ነው። ይሄ ደግሞ ሃይድሮጅን ተቀብሎ ወደ HSO3 ሆኗል ማለት ነው። ሶ ዚስ ዋን ኢዝ ቤዝ። ሁልጊዜም አሲዱ ወደ ቤዝነት ይቀየራል ወይም ኮንጁጌት ቤዝ አለው። ቤዙ ደግሞ ወደ ኮንጁጌት አሲድነት ይቀየራል ማለት ነው። ከዛ ወደ ፔር ስታወጡ HO3 is the conjugate acid of SO3 minus 2 and also water is a conjugate acid of OH minus. በፔር ደረጃ ስታስቀምጧቸው እንደዚህ አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። strength of conjugate acid base pair ጥንካሬያቸው እንዴት መለካት እንችላለን? strength of conjugate acid base pair. How do you know the strength of conjugate acid base pair? ጥንካሬያቸው እንዴት ማወቅ እንችላለን? Then the net direction of an acid base reaction depending on relative acid and base strengths. ቴብል አለ፣ ያን ቴብል እንመለከታለን። There is a reaction proceed to the greater extent in the direction in which stronger acid and stronger base form a weaker acid and weaker base. ዋናው ጥያቄ strength of conjugate acid base pair በቃል የምነግራችሁ ምንድን ነው? always acid have conjugate base and base have conjugate acid ብለናል። አሲዶቹ ኮንጁጌት ቤዝ አላቸው፣ ቤዞቹ ደግሞ ኮንጁጌት አሲድ አላቸው ብለናል። ስለዚህ a conjugate base of strong acid weak ነው የሚሆነው። a conjugate base of weak acid is strong ነው ማለት ነው። ስለዚህ የጠንካራው ደካማ፣ የደካማው ደግሞ ጠንካራ ነው ማለት ነው። ስለዚህ the strength of conjugate acid of strong base ከተባላችሁ weak acid ነው የሚሆነው ማለት ነው። ስለዚህ የዊክ አሲዱ ደካማ ይሆናል እና ነው ጠንካራ ይሆናል። የደካማው ደግሞ ማነው የጠንካራው ደግሞ ደካማ ይሆናል ማለት ነው። ስለዚህ እዚህ ላይ ማየት ያለባችሁ the reaction proceed to the greater extent is the direction in which stronger acid and stronger base form weaker acid and weaker conjugate base ማለት ነው። ኮንጁጌት ቤዛቸው ደካማ ነው የጠንካራው፣ ዊክ ብለን የጠራናቸው ደግሞ ጠንካራ ነው ማለት ነው። ይሄን ቴብል ስትመለከቱ በደንብ ማየት ትችላላችሁ ማለት ነው። እዩት፣ ስትሮንግ አሲድ እዚህ ላይ አለ፣ ዊክ አሲድ አለ ኤንድ ምንም አይነት ፋክተር የላቸው የአሲዲቲ ኔቸር መጨረሻ የምታያቸው አሉ ማለት ነው። ጥያቄው ምንድን ነው? እዚህ ላይ በደንብ መረዳት ያለብን ቤዝ ላይ እንምጣ። ለምሳሌ ሃይድሮክሎሪክ አሲድ ክሎሪን ማይነስ ኮንጁጌት ቤዝ አለው፣ ክሎሪን ማይነስ። ሰልፈሪክ አሲድ ባይሰልፌት አለው፣ ናይትሪክ አሲድ ናይትሬት አለው፣ ሃይድሮኒየም አየን ወተር አለው። ሁልጊዜም አሲዶች ኮንጁጌት ቤዝ ነው ያላቸው፣ እዚህ ላይ አጣማሪያቸው የምትመለከቱት። ሶ the strength of chlorine minus bisulfate sodium nitrate and water relative to their origin ከነሱ ኦሪጂን ሲወስዱ ስትሮንግ ስለሆነ ኦሪጂናቸው እነሱ ደግሞ በጣም ደካማ ኔግሊጂብል ናቸው ማለት ነው። ዊክ ሲሆን ደግሞ ሪላቲቭሊ the weak
አሲድ ኖራችሁ ዊክ የሆነ ነገር ታገኛላችሁ። ሞዴሬት የሆነ ማለት ነው። ሞዴሬት ግን ከነዚህ ኔግሊጌብል ከተባሉት ከነሱ አንፃር የተሻለ ነው ማለት ነው። መጨረሻ ላይ ደግሞ የቤዚክ ቲኔች ማለት የአሲዲቲ ኔቸራቸው በጣም ደካማ የሆነ በጣም ቬሪ ቬሪ ዊክ አሲድ ቢሰጣችሁ ቬሪ ቬሪ ስትሮንግ ኮንጁጌት ቤዝ ይኖራቸዋል ማለት መጨረሻ የምታዩት የደካማዎቹ ምን ይሆናል ማለት ነው? ጠንካራ የሆነ ነገር ታገኛላችሁ። ሞዴሬት ከሆነ ግን ሪሌቲቭ ስትሬንግዝ አለው ማለት ነው ይሄኛው። ስለዚህ እዚህ ላይ በደንብ ማየት ያለባችሁ ዘ ኮንጁጌት አሲድ ኦፍ ስትሮንግ ቤዝ ኢዝ ዊክ፣ ዘ ኮንጁጌት አሲድ ኦፍ ዊክ ቤዝ ኢዝ ሪሌቲቭሊ ስትሮንግ። እንደነዚህ ነው። የአሲዱንም በዛ አይነት መልክ ማየት ትችላላችሁ ማለት ነው። ስለዚህ ስትሮንገር ዘ አሲድ ዘ ዊከር ኢት ኢዝ ኮንጁጌት ቤዝ። ጠንካራ አሲድ ዊከር ኮንጁጌት ቤዝ አለው። ሲሚላርሊ ዘ ስትሮንግ ዘ ቤዝ ዘ ዊከር ኢት ኢዝ ዘ ኮንጁጌት አሲድ። አሁንም ጠንካራ ቤዝ ከሆነ ኮንጁጌት አሲዱ ደካማ ነው ማለት ነው። ፎር ኤግዛምፕል ሃይድሮክሎሪክ አሲድ ስትሮንግ አሲድ ኤንድ ኢትስ ኮንጁጌት ቤዝ ክሎር ማይነስ ኢዝ ዊክ። እነዚህ ነገሮችን በደንብ ማየት አለባቸው። አሴቲክ አሲድ ኢት ኢዝ ዊክ አሲድ ኤንድ አሴቲክ አሲድ ዊክ አሲድ ነው ኤንድ ኢትስ ኮንጁጌት ቤዝ ምንድነው ማለት ነው? ስትሮንግ ነው ማለት ነው። ስለዚህ እንደነዚህ አይነት ነገሮች ናቸው በደንብ መለየት አለብን። መጽሐፋችሁ ላይ አስተካክላችሁ ማየት ትችላላችሁ። የቀጣይ ለሰናችን የሚሆነው ስለ ሰልፍ አዮናይዜሽን ወይም አውት አዮናይዜሽን ይሆናል ማለት ነው። ለዛሬ እዚህ ላይ ይበቃናል። ቸር ሰንብቱ።